የኢትዮጵያ ፕሬስ ድርጅት በሀገራችን ቀዳሚ የህትመት ሚዲያ ተቋም ከ75 ዓመታት በላይ ያስቆጠሩ 5 የህትመት ውጤቶች በአራት ቋንቋዎች በአዲስ አቀራረብ ወራዊ ዘመን መጽሔት የእናንተን ጉዳዮች ለእናንተው በጥልቅ ትንታኔ ይዛ ገበያ ላይ ነች። ከረር ባሉ ፖለቲካዊ ጉዳዮች ላይ ትኩረቷን አድርጋ ዘመን ባብይ ርሷ የአዴፓና የአዲግ ስራ አስፈጻሚ የሆኑትን ዶክተር አምባቸው መኮንንን፣ የቀድሞ መንግስት ምክትል ፕሬዝዳንት የነበሩትን ኮሎኔል ፍስሐ ደስታን፣ የህዝባዊ ወያኔ ሓርነት ትግራይ ምስራችና ሊቀመንበር የነበሩትን ዶክተር አረጋዊ በርሄን አነጋግራ እጅግ አስደናቂ መረጃዎችን እንካችሁ ትላለች። በፍትህና መልካም አስተዳደር አምዷ ደግሞ ብርጋዴር ጀነራል ተፈራ ማሞን ይዛለች። ጀነራሉ ይናገራሉ። ህይወት ለመክፈል የታገሉበት ስርዓት ተገንብቷል። ታስረው ሞት ተፈርዶባቸዋል። ዛሬ ሁሉም በለውጡ አልፎ ያለፈውንና ያለውን ይናገራሉ። ዘመን በትኩረት ገጿ የህወሓትና የአዴፓን ጉዳይ ትኩረት አድርጋ በምሁራን ሐሳብ ጉዳዩን ትተነትናለች። ዘመን ባለም አቀፍ ገጿም ቻይና 1.4 ሚሊዮን ዜጎቿን ቀልባ ማድረግ ቻለችበትን ሚስጥር በተመለከተ ምክንያትና ውጤቱን ይዛለች። የኢትዮ ኤርትራ ግንኙነትን በዘመን ይዳሰሳል። የኢትዮጵያ ችግር በመንግስታቱ ማህበር እርቅና የሀገራት ተሞክሮ በመቀመር ጠቃሚ መረጃ ይዛ ቀርባለች። የአዲስ ዘመን ጋዜጣ የመጀመሪያው ዋና አዘጋጅ ልጅና የቀድሞ የእርዳታ ማስተባበሪያ ኃላፊ የነበሩትን ሻለቃ ዳዊት ወልደ ጊዮርጊስን አነጋግራ ምርጥ መረጃዎችን እነሆ ትላለች። ዘመን መጽሔት በኢትዮጵያ ፕሬስ ድርጅት Thank you.